አንድ ጳጳስ ወይም ደግሞ አንድ ካህን ሊሆን የሚገባው ነገር ለምሳሌ በፍርድ ወይም ደግሞ በብያኔ ወይም በወሳኔ የማዳላ ክርስትና ስለሌለኮ ነው ይሄ ሁሉ ማት የመጣብን ክርስትና የታለና ነው አሁን እንግዲህ ክርስትናው አለ ወለት ለምናገር ግን ክርስትናውን ወደ ሥራ መቀየር ነው ያቃተን የትግራይ ህዝብ ህዋትን ሂሳብ ለታወራርድልን ይገባን ብሎ መጠየቅ መቻል አለበት ያን ሁሉ ግልብጥብጥ አድርጎ ነው አይደል እንዴ ህዋትን ወደ መቀሌ የሰደደው የኢትዮጵያ ህዝብ የኢትዮጵያ ወጣት ለሰጋዊ የሚሆነው ምግብ ሲያቀርቡ መንፈሳዊያን አባቶች ደግሞ በመንፈሳዊ ምግብ ማቅረብ አለባቸው ልጇ ሲገደልባት ልጇ ስትደፈርባት እናት ቆማ ተመልክታለች ቄሶቹ ጧት ማህሌት ቆመው ቅዳሴ ያስቀድሰው ጸሎት አድርሰው ምናምን ነገር ተመልሰው ደግሞ ወደ ከተማ ገብተው ባንክን መዝረፍ ማዘረፍ በጥቅም የተነሳ በብሔር ወደ ጎጥ ለማቧደን እንቅስቃሴዎች ይታያሉና ትልቁ የሚፈልገው ዛፋን ማሳደግና ለፍሬ ማብቃት ነው የበደሏችሁን ሁሉ ይቅር በሉ ብለው በሚያስተምሩበት ሰዓት እንዴት እንደዚህ ብላችሁ ተነግሩናላችሁ በቁስላችን ላይ እንጨት እንዴት ተሰደላችሁ ብለው ብዙ ሰዎች ሊጠይቁ ይችላሉ በቤተ ክርስቲያናችን ስርዓት መሰረት ይሄ በጣም የተወገዘና የተነቀፈ ነው እንደዚህ ብሎ ወንጌል አይሰብክም ምንድነው ፈተና ሊሆን የሚችለው በቤተ ክርስቲያን አባቶች ይሄን በማድረግ ቁማና ላይ ናቸው ወይ እንደው እንደ ቤተ ክርስቲያን ይሄን ማድረግ ይቻላል ወይ ምንድነው በፈተናነት በስጋትነት ሊቀመጥ የሚችለው ምንም ስጋት የለውም በቃ ልንላቸው ይገባል ስለዚህ ቤተ ክርስቲያን አንዲት ናት አልተከፈለችም አትከፈልም ሙስሊም ክርስቲያን ሳይሉ አይዟችሁ በርቱ ይሄ ጊዜ ያልፋል ይሄ ለቤተ ክርስቲያናችን ለአባቶቻችን ፈተና ሊሆን ይችላል በትክክልም ፈተና ነው ወነት ለመናገር እሱ አስገድዷቸው አይደለም ወይ ወደ ጦርነት የገቡት ይሄን የማድረግ አቅም አለው ወይ ህዝቡ ታፍኖ ተጨቁኖ የሚኖር አይደለም ወይ ፍርሃት ነው በፊትም እኮ ፍርሃት ነበር በኢትዮጵያ እነሱ ኢትዮጵያን በሚገዙበት ጊዜ በሚያስተዳድሩበት ጊዜ ፍርሃት ነበር ስለዚህ የተደረገው ጦርነት ከንቱ ጦርነት ነው እንደውም ከምንወደው ህዝብ አብረን ከኖርነው ህዝብ ከአማራ ህዝብ ከአፋር ህዝብ ጋራ እስከመጨረሻው ድረስ አጣልታችሁናል አለያይታችሁናል ከኢትዮጵያ ከተለዩ ደግሞ የሚደርስባቸው ፈተና የሚደርስባቸው ችግር ምን እንደሆነ እነሱ ራሱ ያውቁታል ዋናው ትልቁ ነገር ፍርዱን የሚሰጠው ማን ነው እግዚአብሔር ነው አስነበለስናገናይ ሰላም ተናስተልን የትርዳችሁና የተከበራችሁ ውድ የኛ መድረክ ፕሮግራም ተከታታዮቻችን ዛሬ በየኛ መድረክ ፕሮግራማችን አንድ አባት ጋብዘንላችኋል እኚህ አባት ቆሞስ መልአከ ገነት አባ ወልደ ጊዮርጊስ አበጀ ይባላሉ የወልመራ ወረዳ ቤተ ክህነት ዋና ስራ አስኪያጅ ነበሩ አሁን ላይ በወልመራ ወረዳ ቤተ ክህነት የእቅድና ልማት ጉዳዮች ኃላፊ ናቸው ከርሳቸው ጋር በወቅታዊ ሀገራዊ ጉዳዮች ላይ በተለይ የሃይማኖት አባቶች ሚና ምን መሆን አለበት የሚለውን ያነሳን ውይይት እናደርጋለን ከርሳቸው ጋር ውይይቱን በመምራት አብሬያችሁ የምቆየው እኔ ወንድምኖ አድማስ ነኝ ተከታተሉን ዘንድ በድጋሚ ያክብሮት ግብዣችን ነው እንግዳችን ቆሞስ መልአከ ገነት አባ ወልደ ጊዮርጊስ አበጀ አክብሮና ወደ ልቃ ለመጠየቅ ፈቃደኛ ሆነው እዚህ የኛ ስቱዲዮ ድረስ ለተገኙልን በእናንተ በተመልካቾች ስም ከልብ ማመስገን ወዳለሁ አባ እንኳን ደህና መጡ እንኳን ደህና ቆያችሁ እንግዲህ መቼም ሃይማኖት የራሱ የሆነ የሃይማኖት አባት ከሰማይ የተላከበት የራሱ ልዩ ተልእኮ አለው ከሌሎቻችን የሚለይ ባህሪ ያለውና አሁን ሀገራችን ጦርነት ላይ ያለች በከዛ በፊት ብዙ ጥያቄዎች ይነሱ ነበር አባቶችም እንዲሁ ይመልሱ ነበር ይናገሩ ነበር በተለይ አሁን በሃይማኖት አባቶች ላይ በጣም የተለየ ታመራ አይተናል በተለይ ደግሞ በወልዲያና ከሚሴ አሃጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ የታየው አርያነት በጣም የሚገርምና የሚደንቅ ነውና እንደውሱን እንዴታዩት ከሱ በሱን ጀምር እስኪ አባታችን ማልባት ስለርሳቸውም እርሶ ያቃሉና እስኪ እንደው እንዴታዩት ስለ ጉዳይ በጣም ጥሩ እንግዲህ ብፁዕ አባታችን አቡነ ኤርሚያስና ሲቀጥል ደግሞ የዋግር ህምራ ሀገረ ስብከት ብፁዕ አቡነ በርናባስ ሁለቱም ትልቅ እና መንፈሳዊ ተግባራትን ፈጽሟል በዚህ አስቸጋሪና ፈታኝ በሆነ ወቅት ዘመን እና ጊዜ
በተጨባጭ በአይን የሚታይ በእጅ የሚዳሰስ ብዙ ሰዎች የመሰከሩላቸው በተለይ ተጠቃሚዎች ከነሱ እጅ ተቀብለው ረሃባቸውን ያስወገዱ እርዛታቸውን ያስወገዱ ጭንቀታቸውን ችግራቸውን ያስወገዱ ሃይማኖት ሳይለይ ሁሉም የመሰከሩ ላቸው ስለሆነ እኛ የነሱ ልጆች በመሆናችን እጅግ በጣም ደስ ብሎናል። ስለዚህ እንደሚታወቀው እንግዲህ አንድ ጳጳስ ወይም ደግሞ አንድ ካህን ሊሆን ከመገባቸው በቅዱሳት መጻሕፍት እንደተጻፈው እንደተደነገገው አንድ ጳጳስ ወይም ደግሞ አንድ ካህን ሊሆን የሚገባው ነገር ለምሳሌ በፍርድ ወይም ደግሞ በብያኔ ወይም በወሳኔ የማያዳላ በጸሎቱ የማያዳላ ለሁሉም የሚጸልይ ይሄ ወዳጆች ናቸው እነዚህ ወገኖች ናቸው ሳይል ለሁሉም ለመንፈስ ቅዱስ ልጆቹ በተለይ ደግሞ ለክርስቲያኖች ለሆኑት ሁሉ የሚጸልይ በትምርቱ የማያዳላ እንግዲህ ወንጀል ለሁሉም ነው አይደል የሚሰጠው በትምርቱ የማያዳላ ኡነተኛ ደገኛ አባት የሆነ በመጽዋት የማያዳላ በመስጠት ማለት ነው እንግዲህ መስጠት ሲባል እንግዲህ የሚበላ የሚለበስ የሚጠጣ ሊሆን ይችላል ስለዚህ መጽዋት በሚሰጥበት ጊዜ የማያዳላ ለሁሉም ሰው ለሆነ ሁሉ ለተቸገረ ለተራበ ሰው ሁሉ የሚሰጥ መንፈሳዊ አባት ፓትርያርክ ወይም ጳጳስ ወይም ካህን ወይም ዲያቆን ሆኖ ሊሾም ይገባዋል ይላል ስለዚህ እነዚህ ተላላቅ የቤተክርስቲያናችን አባቶቻችን በእውነት በፍርድ ሁሉን ለሁሉም እኩል የፈረዱ በጸሎታቸው ሳይያዳሉ ለሁሉም ለሀገርም ለህዝብም ለሁሉም የጸለዩ እግዚአብሔር ጸሎታቸውን እንዲሰማ በብህቱና በሶባኤ የቆዩ ቆሎ ቆርጥመው ወይም ደግሞ ብዙ ነገር የሚፈልጉት ነገር ተተው ይልቁንም ለሀገርና ለህዝብ ሲጸልዩ የቆዩ በትምርታቸው ለሁሉም ትምርት የሰጡ ስብከተ ወንጌል ለሁሉም ስብከተ ወንጌል የሰጡ ያጽናኑ ያበረታቱ ሙስሊም ክርስቲያን ሳይሉ አይዟችሁ በርቱ ይሄ ጊዜ ያልፋል ይሄ ጊዜ አልፎ ደግሞ እናየዋለን ብለው ሁሉንም በአንድነት ሰብስበው ያስተማሩ ያጽናኑ መንፈሳዊ አባቶቻችን እነዚህ አባቶች በትክክል ካንድ ጳጳስ ካንድ መንፈሳዊ አባት የሚጠበቀውን ተግባር ስለፈጸሙ በራሴና በቤተ ክርስቲያን ስም ለነዚህ ተላላቅ መንፈሳዊ አባቶች ላቅ ያለ ምስጋናን አቀርባለሁ። ሌሎቻችንስ እንደው ምን መሆን አለበት? ምን ሲሉ ሰማዋቸው? አባ ምን ሲሉ ነው የሰማዋቸው? ክርስትና ስለሌለ እኮ ነው ይሄ ሁሉ ማጥ የመጣብን። ክርስትና የታለና ነው? ሚል ምላሽ ሲሰጡ ሰምቻቸዋለሁና ሌሎችስ በሌሎቻችን ዘንድስ ምን መደረግ አለበት? እውነት ነው። አሁን እንግዲህ ክርስትናው አለ እውነት ለመናገር። ግን ክርስትናውን ወደ ሥራ መቀየር ነው ያቃተን። ክርስትናማ አለ በአብዛኛዎቻችን ክርስትናው አለ ነገር ግን ክርስትና አድርጉ የሚለን ነገር ባለማድረጋችን ነው እንደተባለው አሁን ከሁላችንም የሚተበቀው በተለይ ከተላላቅ አባቶቻችን ቤተክርስቲያኒቷን የሚመሩ አባቶች አሁንም አቡነ ኤርሚያስና አቡነ በርናባስ ያደረጉትን ታሪካዊ ድርጊት ታሪካዊ ሥራ በፍጹም የማይረሳውን ለዘላለም የማይረሳውን ታሪክ ሊደግሙት ይገባል። እውነት ለመናገር ማለት እኒህ ሁለት አባቶች እኮ ጦርነት በተነሳ ጊዜ ከዚያው ከህዝባችን ከመንፈሳዊ ልጆቻችን አንለይም ብለው ከዚያው ነው በቃ የከረሙት። የሚገርማችሁ ነገር ባለፈው ብፁዕ አቡነ በርናባስ በሰቆጣ ከተማ ላሉ ችግርተኞች ምንድነው ያደረጉት? ወደ ገጠር ሄደው ደቄት ሁሉ ለምነዋል። ሚገርማችሁ ነገር እህል ሁሉ ሰብስበዋል እና ያንን ሁሉ ለተራቡ ሰዎች አካፍለዋል አብልተዋል አጥተዋል ለጊዜውም ቢሆን ማለት ነው። ብፁዕ አባታችን አቡነ ኤርሚያስም ይሄን ያደረጉት በእያንዳንዱ ቤት ገብተው ያለውን ነገር እንዲሰጣቸው ጠይቀው
በጎ ነገር መልካም ነገር ያደረጉ ስለሆነ በኢትዮጵያ ታሪክ ውስጥ ታሪካቸው ሊጻፍላቸው የሚገቡ አባቶች ናቸውና ስለዚህ እነዚህ አባቶች ለኛ ትልቅ መሳሪያ ናቸው። ለወንድሞቻቸው ለጓደኞቻቸው መሰል ለሆኑ ጓደኞቻቸው ራሱ ትልቅ መሳሪያ ናቸው። አሁንም በኢትዮጵያ ውስጥ የተለያዩ ችግሮች አሉ። በቤተክርስቲያን ውስጥ የተለያዩ ችግሮች አሉ። ስለዚህ ልክ እነዚህ አባቶች ያደረጉትን ተግባር አሁንም ሌሎች አባቶች በተለያየ ጊዜ በተለያየ ሀገር ስብከት በተለያየ ቦታ እየተዘዋወሩ በተለይ አሁን ብዙ የተራቡ ሰዎች አሉ። እንጀራ ብቻ የተራቡ ብቻ አይደለም። በዚህ በጦርነቱ ምክንያት ወላጆቻቸውን ያጡ ሽማግሌዎች አሉ፣ ወላጆች አሉ፣ ህፃናት አሉ። ወላጆቻቸውን ያጡ ህፃናት አሉ፣ ወልማሶች አሉ። በአንጻሩ ደግሞ ልጆቻቸውን ያጡ ወላጆች አሉ። ያለጧሪ ቀባሪ የቀሩ ንብረታቸውን ሀብታቸው ሁሉ በጦርነቱ ምክንያት ይወደመባቸው ደሃ ሆነው የቀሩ ድህነትን ታቅፈው ያዙ ትልልቅ በእውነት ብዙ ህዝቦች አሉ። እና እነዚህን ህዝቦች በግንባር ቀደም ከዚያው ተገኝቶ ማጽናናትና ማበረታታት ወንጌል ማስተማር አይዟቸው በርቱ ይሄ ጊዜ ይሄ ዘመን ያልፋል ሌላ በጎ ዘመን እግዚአብሔር ያመጣልናል ብሎ ለነዚህ ሰዎች ትምህርተ ወንጌል ማስተማር ማጽናናት ማበረታታት አሁንም ከኛ ካባቶች ይጠበቃል ማለት ነው። እንግዲህ ሃይማኖት ይታወቃል ምናልባት ሃይማኖት ድንበር አልባ ነው። ሃይማኖት በየትኛውም ቦታ ሊገደብ አይችልም። ሃይማኖት ደግሞ ዓለም አቀፋዊ ይዘት እንዲኖረው ይፈልጋል አንደኛው ካንደኛው ስለማይለያይ። ሃይማኖት እንግዲህ ዓለም አቀፋዊ ይዘት ነው ያለው። አንደኛው ሃይማኖት ከሌላኛው ሃይማኖት የሚለይበት የራሱ ባህሪ ቢኖርም ግን በየአማኞቹ ዘንድ ዓለም አቀፋዊ እንዲሆን ይፈልጋል። እዚህ ያለው ኦርቶዶክስና አርመን ያለው ኦርቶዶክስ ሁለቱም ኦርቶዶክሶች ናቸው። የሁሉ ቃለ እግዚአብሔሩ ለሁሉም እኩል እንደሚደርስ ነው የሚታመነው ሁሉም የእግዚአብሔር ፍጡር ስለሆነ በሚል። ምናልባት አሁን ላይ ግን ከቤተክርስቲያንን በቤተክርስቲያን ሰው መገልገል ሲገባው ቤተክርስቲያን እንድታገለግለው ስለሚፈልግ በጥቅም የተነሳ በብሔር ወደ ጎጥ ለማቧደን እንቅስቃሴዎች ይታያሉና በዚህ ጉዳይ ላይ እርሶ ምንድን ነው የሚሉት? በጣም ጥሩ። ይህን ጥያቄ ለመመለስ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች የተናገረውን ነገር ማየት በቂ ይመስለኛል። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ እንዲህ የሚል ቃል እናገኛለን። አሁንም ስጋውያን ናችሁ ይላቸዋል ለነዚህ ለቆሮንቶስ ምእመናን ወይም ደግሞ ለቆሮንቶስ ቤተክርስቲያን መሪዎች ማለት ነው። አሁንም ስጋውያን ናችሁ፣ በመካከላችሁ ቅናትና ክርክር አለ። ምክንያቱም አንዱ እኔ የጳውሎስ ነኝ፣ ሌላው ደግሞ እኔ የአጵሎስ ነኝ ሲል ይታያል። ስለዚህ ሰብአዊ ፍጡር ወይም ደግሞ መንፈሳዊ መሆናችሁ ብቻ በቂ አይደለምን ይላቸዋል። ዝቅልና ቅዱስ ጳውሎስ ከቁጥር 6 ላይ እኔ ተከልኩ አጵሎስ ውሃ አጠጣ እግዚአብሔር አሳደገ ይላል። አይ ዓላማው አንድ መሆኑ የሚፈለገው ጳውሎስ ተከለ አጵሎስ ውሃ አጠጣ እግዚአብሔር አሳደገ። ትልቁ የሚፈለገው ዛፋን ማሳደግና ለፍሬ ማብቃት ነው። ስለዚህ በቆሮንቶስ ቤተክርስቲያን ውስጥ መካከል ከፍተኛ መለያየት ነበር። ምን ማለት እኔ የጳውሎስ ነኝ በማለት ከንቱ ንግግር፣ እኔ የአጵሎስ ነኝ በማለት እኔ የእግዚአብሔር ነኝ የክርስቶስ ነኝ በማለት ተለያይተው ጉርብ ይዘው ነበር። ጉርብ በዚህ ነገር ተለያይተው ቤተክርስቲያኒቷን ወደ አልሆነ ነገር አቅጣጫ ወስደዋት ነበር። በቤተክርስቲያኒቷ ውስጥ መንፈሳዊ አገልግሎት መገልገል ሲገባው፣ የተጣሉ መታረቅ ሲገባቸው፣ የተለያዩ መቀራረብና አንድነት መፍጠር ሲገባቸው እነሱ ግን ተለያይተው ነበር። ቅዱስ ጳውሎስ ግን ሄደ። እናንተ የጳውሎስ ነኝ ማለታችሁ ትክክል አይደላችሁ፣ እናንተም ደግሞ የአፕሎስ ነን ማለታችሁ ትክክል አይደላችሁ። ሁላችንም ሁለቱም እግዚአብሔር በሰጣቸው መጠን ያገለግላሉ፣ አገልግሎታቸው አንድ ነው ብሎ ገሰጻቸው ይላል። ስለዚህ አሁንም ዛሬም የኦሮሚያ ቤተክርስቲያን፣ የትግራይ ቤተክርስቲያን፣ አሁን ባለፈው ሰምቻለሁ አንድ ፖለቲከኛ ሲናገር ማለት ነው፣ በተለይ አንድ መነኩሴ ነን የሚሉ አባት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ደሞዝተኛ ሆነው የኖሩ አሁን ውጭ ሀገር የኖሩ
የሚኖሩ እናንተ ትግራውያን ከኢትዮጵያ ቤተክርስቲያን ዳችሁ እንዳትሳለሙ ከኢትዮጵያ ቤተክርስቲያን ዳችሁ ስጋው ደሙን እንዳትቀበሉ አይ ከኢትዮጵያ ቤተክርስቲያን እንዳትሄዱ ብለው ለትግራውያን መልእክት አስተላልፈዋል። ምናልባት እነሱ ይቀበላሉ አይቀበሉም አላቅ። ይሄ ትክክል አይደለም። በቤተክርስቲያናችን ስርዓት መሰረት ይሄ በጣም የተወገዘና የተነቀፈ ነው። እንደዚህ ብሎ ወንጌል አይሰብክም። ወንጌል የዚህ ቤተክርስቲያን የዚያ ቤተክርስቲያን ምናልባት ለአስተዳደር እንዲመች ሀገረ ስብከትም ይባላል እንጂ ቤተክርስቲያን አንድት ናት። ሐዋርያው ቅዱስ ጳውሎስ እንደነገረን በአንድ ጌታ እናምናለን፣ በአንድ ጥምቀት እናምናለን፣ በአንድ ቤተክርስቲያን እናምናለን። አየ አሁን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ አንድ ጥምቀት ብቻ ነው ያለን፣ አንድ ጌታ ነው ያለን፣ አንዲት ቤተክርስቲያን ነው ያለችን እንጂ የተለያየ ቤተክርስቲያን የለንም። ስለዚህ ይሄ ነገር ይሄ መልእክት መተላለፉ በእውነት በእውነት በቤተክርስቲያን ውስጥ በታሪክም ተጽፎ አላገኘንም፣ አባቶቻችንም አልነገሩንም፣ በቅዱሳት መጻሕፍት ተጽፎ አላገኘንም። ይሄ ከራሳቸው ስጋዊ ፍላጎት የተነሳ ስለሆነ በእውነት ይሄ ሊወገዝና እስከመጨረሻው ድረስ የኢትዮጵያ ህዝበ ክርስቲያን የኢትዮጵያ ቅዱስ ሲኖዶስ እና የኢትዮጵያ ህዝበ ክርስቲያን ልክ በቃ ተብሎ አሁን እንደሚነገረው ሁሉ በቃ ልንላቸው ይገባል። ስለዚህ ቤተክርስቲያን አንዲት ናት፣ አልተከፈለችም አትከፈልም። ስለዚህ ይሄ ትክክል ስላልሆነ እኔ የጳውሎስ ነኝ፣ እኔ የትግሬ ነኝ፣ እኔ የኢትዮጵያ ነኝ፣ እኔ እንትና ነኝ የሚባል ነገር በቤተክርስቲያናችን ውስጥ የለም። ስለዚህ በትግራይ የሚገኙና ትግራውያን የሆኑ በመላው ዓለም የሚገኙ ኦርቶዶክሳውያን በሙሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች ናቸው እንጂ የትግራይ ቤተክርስቲያን ተብሎ ለብቻው የለም። የትግራይ ሀገረ ስብከት ግን ይባላል። የትግራይ ሀገረ ስብከት ይባላል እንጂ የትግራይ ቤተክርስቲያን ተብሎ ለብቻ የለም። ለትግራይ ቤተክርስቲያን ለብቻ ስርዓተ ቤተክርስቲያን የለው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብዙ የሚፈጸሙ መንፈሳዊ ተግባራቶች አሉ እና የኢትዮጵያ ቤተክርስቲያን የምታከናውናቸው አጠቃላይ ዓለም አቀፋዊ ናቸው። አፍሪካ ቤተክርስቲያናችን ዓለም አቀፍ ናት። ቤተክርስቲያናችን አፍሪካዊት ናት። ቤተክርስቲያናችን መንፈሳዊት ናት። ስለዚህ በዚህ መልክ እንጂ ቤተክርስቲያናችን በእውነት ልትከፈል አይገባም። ቅዱስ ጳውሎስ እንደተናገረው በእውነትና በእናንተ መካከል ቅናትና ክርክር አለ ብሎ እንደተናገረው ቅናትና ክርክር አለ። ይሄ ቅናትና ክርክር ደግሞ ቤተክርስቲያናችን በፍጹም ሊከፍላት አይገባም። ምናልባት በቀጣይ ቅዱስ ሲኖዶስ የቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ አባቶቻችን ሊቃነ ጳጳሳት አባቶቻችን ተሰብስበው ይሄን አይነት መንፈስ ይሄን አይነት ክፉ መንፈስ ሊያወግዙትና ሊገስጹት ይገባል ነው እላለሁ። ምናልባት እንግዲህ ከዚሁ ጋር ተያይዞ በተለይ ይሄ ጦርነት ከመጣ በኋላ የአባቶችን ሚና ብቻ ሳይሆን ያየ ነው ምድሪቱ በራሱ ምንጭ የፈለቀበት ሁኔታ እንደነበረ የቧንቧው ሲቆረጥ ምንም ያልነበረበት ቦታ ሁሉ ምንጭ እንደፈለቀበት ተሰምቷል ተነግሯል በወልዲያ አካባቢና ይሄን ጦርነት ከማስቆም አንጻር ይሄን ሀገር ወደ ሰላም ከማምጣት አንጻር የሃይማኖት አባት ያለው ትልቁ ሀብቱ ትልቁ መሳሪያው መስቀል ነውና ምናልባት እነዚህ ሰዎች ደግሞ በአንድም በሌላ መተው ቤተክርስቲያን ላይ መጥፎ ነገር አድርገዋል፣ አማኞቿ ላይ መጥፎ ነገር አድርገዋል፣ መነኮሳትን ሳይቀር ያደረጉት ነገር ለመግለጽ እጅግ በጣም የሚከብድ ነውና ይሄን ነገር ወደ ነበረበት ለመመለስ ምን መሰራት አለበት? ምን ፈተናዎች ሲኖራሉ? እንግዲህ የቤተ ክርስቲያን አባቶቻችን አንደኛ እግዚአብሔር ስለሚሰማቸው እግዚአብሔር ጸሎታቸውን ስለሚሰማቸው መንገዳቸውን ቀና ስለሚያደርግ ሁሉም የቤተ ክርስቲያን አባቶቻችን ይሄ ነገር ወደ ነበረበት እንዲመለስ የተሰበረው እንዲጠገን ያዘነው እንዲደሰት ወይም ደግሞ እንዲጽናና አሁን የተቃጠለው የተዘረፈው የተወሰደው ልማት ወደ ነበረበት እንዲመለስ የቤተክርስቲያናችን አባቶች ትልቅ አስተዋጽኦ አላቸው።
እና አሁን መጀመሪያ ግንባር ቀደም መሆን ያለበት መንግስትና ግለሰቦች ወይም ደግሞ ሰጪ ድርጅቶች በዚህ በኩል ለሰጋዊ የሚሆነው ምግብ ሲያቀርቡ መንፈሳዊ አባቶች ደግሞ በመንፈሳዊ ምግብ ማቅረብ አለባቸው። ምን ማለት ነው? አሁን ጉዳት በደረሰበት አካባቢ ከገጠር እስከ ከተማ ሁሉም በቃ አይምሮ የተሰበረ መንፈሱ የተሰበረ ስለሆነ በአይኑ ባየው ነገር ምክንያቱም እናቱ ስትደፈር ልጅ ቆሞ ተመልክቷል። ይሄ በኢትዮጵያ ባህል በጣም ነውር ነው፣ ኃጢያት ነው። እነሱ ይሄን አስቀያሚና መጥፎ ተግባር ቢፈጽሙም በኢትዮጵያ ግን በጣም ነውር ነው፣ አይገባም። ስለዚህ ይሄ ለዚያ ልጅ ትልቅ ሰቀቀንና ትልቅ ጭንቀት ውስጥ ያስገባው ስለሆነ ልጇ ሲገደልባት ልጇ ስትደፈርባት እናት ቆማ ተመልክታለች። እንደሰማችሁት ብዙዎቹ አሁን ይሄን ከማይ ይሄን ታሪክ ከመሰማ ይሄን ቆሜ መጨረሻው ዘመኔን ይሄን ከማይ ብለው ገመድ ወስደው ተንጠልጥለው የሞቱ ሰዎች እንዳሉ ሰምተናል። እውነት ነው። ስለዚህ ይሄ ትክክል ስላልሆነ ይሄን ህዝብ ማጽናናት ቀድም እንዳልኩት መንፈሳዊ ራብ የተራበ ስለሆነ ይሄን ህዝብ ማጽናናትና ማስተማር ይገባል። ከኛ ከቤተክርስቲያን አባቶች ይሄ ይጠበቃል። እንደገና ደግሞ ከመንግስት ጎን በመሆን የተዘረፉ እና የተሰባበሩ የተሰረቁ አጠቃላይ የወደሙ ንብረቶች ወደ ነበሩበት እንዲመለሱ ስራአት እንዳይኖር፣ ምክንያቱም ስራአት ሲበዛ ለቤተክርስቲያንም ትልቅ ፈተና ስለሆነ ስራአት ሲኖር የሚበላው ሰው ሲያጣ ሊሞት ይችላል። ይህም ለቤተክርስቲያን ለመንፈሳውያን አባቶች ለኛ ትልቅ ፈተና ስለሆነ ለማቶ ወደ ነበረበት እንዲመለስ ለማድረግ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በተለይ ደግሞ የሃይማኖት አባቶች በአጠቃላይ የሃይማኖት አባቶች ጉልህ ሚና ስላላቸው በዚህ ነገር ሁላችንም አንደኛ ገንዘብ በመስጠት ሁለተኛ ደግሞ ገንዘብ የሚሰጡ የሚረዱ አካላትን በመቀስቀስ በማነሳሳት ትልቅ ስራ መስራት ይገባል። አሁን እየተሰራ አይደለም፣ ገና ነው። ስለዚህ አሁን አባቶች ጀምረዋል። ጦርነቱ በነበረበት ቦታ ላይ ሁሉ አባቶች እየሄዱ ይሄን ስራ እየሰሩ እንደሆነ ተመልክቻለሁ። ስለዚህ ይሄ ነገር በደንብ ተጠናክሮ ሊቀጥል ይገባል ነው ማለት ምንድነው እንደው ፈተና ሊሆን የሚችለው ምናልባት እንግዲህ ያለንበት ያስተሳሰብ ሁኔታ ይታወቃል። ምናልባት የወጣት ወይም ደግሞ መሳሪያ ይዞ እየተዋጋ ያለው ቢሆን አብዛኛው ኦርቶዶክስ እንደሆነ የሚነገርበት ሁኔታ አለ። ቤተክርስቲያን ተሳልሞ ሲመለስ ከዛው ሰው የሚገልበት ሁኔታ ነው ያለው። ወይም ደግሞ ጧት የሰጠውን ለቤተክርስቲያን ማታ ሄዶ ቤተክርስቲያን እቃ ሰብሮ ዘርፍ እንደሆነ ነው የሚነገረው። እና ምናልባት ይሄንን ወደ ነበረበት ለማምጣት እጁ ከነፍጥ ጋር የተነካካን ሰው ወደ ሰላም ጋር ለመመለስ ምንድነው ፈተና ሊሆን የሚችለው? የቤተክርስቲያን አባቶች ይሄን በማድረግ ቁመና ላይ ናቸው ወይ? እንደው እንደ ቤተክርስቲያን ይሄን ማድረግ ይቻላል ወይ? ምንድነው በፈተናነት በስጋትነት ሊቀመጥ የሚችለው ነገር? ምንም ስጋት የለውም። ምክንያቱም ለምሳሌ አሁን የሕወሓት ጦርነት ወደ ኢትዮጵያ ወይም ደግሞ ወደ ወሎ ሲመጣ በአብዛኛው ቄሶች ነበሩበት ይባላል። ቄሶቹ ጧት ማህሌት ቆመው ቅዳሴ አስቀድሰው ጸሎት አድርሰው ምናምን ነገር ተመልሰው ደግሞ ወደ ከተማ ገብተው ባንክን መዝረፍ ማዘረፍ እንደገና ደግሞ ሰውን መግደል ምናምን እንደዚህ ያለ ነገር ያደርጉ ነበር ይባላል። በርግጥ ይባላል ሳይሆን በትክክልም ያደርጉታል። ይሄ ከእውነት ለመናገር ትክክለኛ ካህን ትክክለኛ መንፈሳዊ አባት ይሄን አያደርግም። አሁን እኛ ምን ማድረግ ያለብን? ካህን ሆኖ የሰረቀ ካህን ሆኖ ይሄን መጥፎ ስራ የሰራ ሁሉ ይህን ማድረጉ ትክክል አለመሆኑን ከቅዱሳት መጻሕፍት ከቅዱስ ወንጌል የወጣ መሆኑን ከስርዓተ ቤተክርስቲያን ውጭ መሆኑን ለህዝባችን ማስረዳት ነው። ዋናው ትልቁ ነገር ፍርዱን የሚሰጠው ማን ነው? እግዚአብሔር ነው። ስለዚህ ይህን በሚናደርግበት ይህን አባቶች ይህን በሚያስተምሩበት ሰዓት ወይም ደግሞ ይቅርታ አድርጉ ይቅርበሉ
የበደሎቻ የበደሏችሁን ሁሉ ይቅር በሉ ብለው በሚያስተምሩበት ሰዓት እንዴት እንደዚህ ብላችሁ ተነግሩናላችሁ? በቁስላችን ላይ እንጀት እንጨት እንዴት ተሰደላችሁ ብለው ብዙ ሰዎች ሊጠይቁ ይችላሉ። ይሄ ለቤተ ክርስቲያናችን ለአባቶቻችን ፈተና ሊሆን ይችላል። በትክክልም ፈተና ነው እውነት ለመናገር። ግን ፈተናውን በመታገስ አሁን ትልቁ ነገር የሚጠሏችሁን ውደዱ ጥላቶቻችሁን ውደዱ የሚለውን ነገር ሳይሆን ማድረግ ያለብን መጀመሪያ ማጽናናት ማበረታታት፣ ከዚያ በኋላ ቀጥሎ ደግሞ የሚደረገው ነገር ይሆናል ማለት ነውና። ስለዚህ ፈተና ሊሆን ስለሚችል አሁን የተራቡ ሰዎች አሉ። የተራቡ ሰዎች ለመግበሰጋቸው የሚሆነውን ነገር እርዳታ እንዲያገኙ እያንዳንዱ ኢትዮጵያዊ በመላው ዓለም ያለው ኢትዮጵያዊ ለዚህ ችግርተኛ ህዝብ በጦርነቱ ለተጎዳ ህዝብ እንዲደርስ የመንፈሳዊ አባቶች ጥሪ ማድረግ አለባቸው የመጀመሪያ ስራቸው ማለት ነው። እስኪ ምናልባት እንግዲህ አሁን የሀገር መከላከያ ሰራዊት ባለበት እንዲቆም ተብሏል። ሌላ በተለይ ትግራይና አካባቢ ያሸባሪ ተብሎ የተፈረጀ ቡድን የፈነጨበት ነው ያለ። ሰዎችን እንደሚያሰቃይ ይነገራል። ሰዎችም በተለያየ ሁኔታ ራሳቸውን የሚሰውበት መንገድ እንዳለ ይነገራልና በተለይ የጦርነት ነጋሪት እየጎሰሙ ላሉ ኃይሎች ሀገር እንወራለን፣ ሰውን እናጠፋለን፣ ድጋሚም ደግሞ ቤተክርስቲያን እናዋርዳለን ብለው ለሚንቀሳቀሱ ኃይሎች መልእክቶት ምንድን ነው? አሁን ትልቁ ነገር የመጀመሪያው ነገር የትግራይ ህዝብ ህወሓትን ሂሳብ ልታወራርድልን ይገባል ብሎ መጠየቅ መቻል አለበት። እኔ የምለው ማለት ነው ማለት ቢያንስ 200 እና 300 ሺህ ልጆቻችንን አዲስ አበባ እንገባለን፣ ኢትዮጵያን እንቆጣጠራለን፣ ድል እናደርጋለን ብላችሁ ልጆቻችንን ወስዳችኋል። ስለዚህ ኢትዮጵያም አዲስ አበባም አልገባችሁም፣ ኢትዮጵያንም አልተቆጣጠራችሁም፣ ተመለሳችሁ መጣችኋል። ስለዚህ የተደረገው ጦርነት ከንቱ ጦርነት ነው። እንደውም ከምንወደው ህዝብ አብረን ከኖርነው ህዝብ ከአማራ ህዝብ ከአፋር ህዝብ ጋራ እስከ መጨረሻው ድረስ አጣልታችሁናል፣ አለያይታችሁናል። ስለዚህ እናንተ ያደረጋችሁት ጦርነት ከንቱ ጦርነት በታሪክ የሚመዘገብ ሳይሆን ታሪክን ያበላሸ ጦርነት ስለሆነ ልጆቻችን የሞቱ ስንት እንደሆኑ የቆሰሉ ስንት እንደሆኑ አሳዩን ነገሩን ብሎ የትግራይ ህዝብ ህወሓትን መጠየቅ አለበት፣ ሂሳብ ማወራረድ አለበት። አሁን የትግራይ ህዝብ ህወሓትን መጠየቅ መቻል አለበት። የኢትዮጵያ ህዝብ ሳይሆን የሚጠይቀው ራሱ የትግራይ እናቶች መጠየቅ መቻል አለባቸው። እኔን ነገ ተምሮ ስራ ይዞ የሚጠሩኝን ልጅን ሰጥቻለሁ፣ ልጅን አምጣልኝ። ይሄን ማድረግ ይችላሉ ወይ? አብዛኛዎቹ እሱ አስገድዷቸው አይደለም ወይ ወደ ጦርነት የገቡት? ይሄን የማድረግ አቅም አለው ወይ ህዝቡ? ታፍኖ ተጨቁኖ የሚኖር አይደለም ወይ? ፍርሃት ነው፣ ፍርሃት ነው። በፊትም እኮ ፍርሃት ነበረ። በኢትዮጵያ እነሱ ኢትዮጵያን በሚገዙበት ጊዜ በሚያስተዳድሩበት ጊዜ ፍርሃት ነበረ፣ ተጽዕኖ ነበረ። ያን ሁሉ ግልብጥብጥ አድርጎ ነው አይደል እንዴ ህወሓትን ወደ መቀሌ የሰደደው የኢትዮጵያ ህዝብ፣ የኢትዮጵያ ወጣት። አሁንም ትግራይ ውስጥ ያሉ ሽማግሌዎች፣ ትግራይ ውስጥ ያሉ እውነተኞች እናቶች፣ ትግራይ ውስጥ ያሉ እውነተኞች የሃይማኖት አባቶች ይህን መጠየቅ መቻል አለባቸው። ያ ካልሆነ ከኢትዮጵያ ተለይተው መኖር አይችሉም። ከኢትዮጵያ ከተለዩ ደግሞ የሚደርስባቸው ፈተና የሚደርስባቸው ችግር ምን እንደሆነ እነሱ ራሱ ያውቁታል። በጣም አመሰግናለሁ። የተወደዳችሁና የተከበራችሁ ውድ የኛ መድረክ ፕሮግራም ተከታታዮቻችን፣ በሀገራዊ ወቅታዊ ጉዳዮች ላይ የአባቶች ምክር ምን መሆን አለበት በሚል ጉዳይ ተነስተን የተከታተላችሁትን ፕሮግራም ወደ እናንተ አድርሰናል። በዚህ ፕሮግራም ላይ አባታዊ ምክራቸውን ለለገሱን፣ አባታዊ እይታቸውን ላካፈሉን ለአባታችን ለቆሞስ መልአከ ገነት አባ ወልደ ጊዮርጊስ አበጀ በእናንተ በተመልካቾች ስም ከልብ ማመስገን ወዳለሁ። ከቆሞስ መልአከ ገነት አባ ወልደ ጊዮርጊስ አበጀ ጋር የነበረን ቆይታ በመምራቱ አብሬያችሁ የነበርኩት እኔ ወንድም ነው አድማስ ነኝ። ስለተከታተላችሁን ከልብ እናመሰግናለን። አሲናበል አሲናገናይ እዮ አሲናበል እዮ አሲናገ